ሰላም ጤና ይስጥልን የኢትዮጵያ ሪፖርተር ተከታታዮቻችን፣ በዛሬው ዕለት የተከሰተውን አዲስ ነገር ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ፣ አብራችሁን ቆዩ። ሰሞኑን በአዲስ አበባ በሜትር ታክሲ አሽከርካሪዎች ላይ የሚፈጸመው ግድያና ዝርፊያ የፈጠረውን ስጋት ተከትሎ የአሽከርካሪዎችን አደጋ ለመቀነስ ችግሩ የደረሰባቸውን ሰዎች ቅሬታና የአገልግሎት ሰጪ ተቋማትን ምላሽ ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ሰላም ጤና ይስጥልን የኢትዮጵያ ሪፖርተር ተከታታዮቻችን፣ በዛሬው ዕለት የተከሰተውን አዲስ ነገር ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ፣ አብራችሁን ቆዩ። ሰሞኑን በአዲስ አበባ በሜትር ታክሲ አሽከርካሪዎች ላይ የሚፈጸመው ግድያና ዝርፊያ የፈጠረውን ስጋት ተከትሎ የአሽከርካሪዎችን አደጋ ለመቀነስ ችግሩ የደረሰባቸውን ሰዎች ቅሬታና የአገልግሎት ሰጪ ተቋማትን ምላሽ ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ከቅርብ ጊዜ ወዲህ በአዲስ አበባ የሜትር ታክሲ አገልግሎት ሰጪ አሽከርካሪዎች ላይ የሚፈጸሙ የመኪና ዝርፊያና የግድያ ወንጀሎች እየተበራከቱ ይገኛሉ። ከሰሞኑም ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ የተገደለው አሽከርካሪ ወጣት ሳለዲን ሐሰን ጉዳዩ ብዙዎችን ያሳዘነና የዘርፉንም የደህንነት ደረጃ አነጋጋሪ ያደረገ ጉዳይ ነበር። ሪፖርተር ለወጣት ሳላዲን በተደረገ የመታሰቢያ ዝግጅት ላይ ተገኝቶ እንደተረዳውም በዘርፉ ላይ የተሰማሩ አሽከርካሪዎች የተመሰረተው የኮድ ሜትር ትራንስፖርት ባለንብረቶችና አሽከርካሪዎች ማህበር በአሽከርካሪዎች ላይ የተጋረጠውን የደህንነት ስጋት መቀነስ የበኩሉን ጥረት እያደረገ ቢሆንም ዋነኛዎቹ የትራንስፖርት ሰጪ ድርጅቶች በተለይም ራይድ እና ፈረስ ትራንስፖርት ድርጅቶች በጉዳዩ ላይ አብሮ ለመስራት ፈቃደኛ አይደሉም። ይባስ ብሎም የማህበሩ አባላት ስራ እንዳይሰሩ ከሲስተም እያስወጧቸው ነው ሲሉ የማህበሩ ፕሬዝዳንት ቅሬታቸውን አሰምተዋል። እንግዲህ ኮርሶስ ሜትር ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ዋናው ዓላማ የተቋቋመበት የአሽከርካሪውን የደህንነት መብት ኢኮኖሚካልና እንዲሁም ደግሞ ማህበራዊ ግንኙነቱን ለማስፋት ነው የተቋቋመው። ይህንንም ከተቋቋመ አሁን 6ኛ ወራቶችን ጊዜ ይዟል። በዚህ ጊዜያቶች ውስጥ በጣም በርካታ ሰዎችን በህይወት አጥተናል፣ እንዲሁም ደግሞ ንብረቶችንም ጭምር አጥተናል። ዋናው የማህበሩ ዓላማ እንዲህ የደህንነት ጥያቄዎች ደርሰው የህይወት ዋጋ ከመክፈላችን በፊት እርስ በርስ አንድ የምንጠባበቅበት ሂደት ወይም ደግሞ ሲስተምን ማበጀት ነው። ከዛ በተጨማሪ የኢኮኖሚ ተጠቃሚ እንዲሆን ማድረግ ነው። ድርጅቶቹ ከአገናኝነት ወይንም ደግሞ በአፕሊኬሽን ወይም ደግሞ እንዲሁም ከኮል ሴንተር ከሚመጣው ጥሪ ውጪ ተጨማሪ በአሽከርካሪው ጥቅም ውስጥ በመግባት ሁሉ የአሽከርካሪውን ጥቅም እስከ መጋፋት የሚያስችል አሰራሮችን ዘርግተው ነበር። እነኚህን አሰራሮች ለመቅረፍ የራሱን የሆነ የማይክሮ ፋይናንስ ሲስተሞችን እያዘጋጀ ነው ያለው። እነኚህ ሲስተሞች የሚያዘጋጅበት በጣም ለተለያዩ ለግብር እንዲሁም ደግሞ ለባትሪ ለጎማ እና ለመኪና ጥገና የሚያስፈልጉትን ወጪዎችን ከቨር የሚያደርግበት ሂደት ለማመቻቸት ነው። ከዛ ውጪ ከኢንሹራንሶች ጋር በርካታ ንግግሮችን ወይም ሂደት ላይ ነው ያለ ነው። ኢንሹራንሶችም በራሳቸው በዝቅተኛ ዋጋ ይህንን ያክል ከ45,000 በላይ አሽከርካሪ ያለው ተብሎ የሚታሰብ ሴክተር ስለሆነ በአሶሴሽኑ በኩል አልፈው በዝቅተኛ ዋጋ ተጠቃሚ የሚሆንበትን መንገድ እየተመቻቸ ነው። ጎማ አቅራቢ ድርጅቶችን አሁንም እየጋበዝን ያለ ነው። እነሱም ፍላጎቱና ፍቃዱ ካላቸው እንዲሳተፉ እንፈልጋለን። ባትሪ ከተሽከርካሪው ጋር ተያያዥነት ያላቸው ወይም ከስራው ጋር ግንኙነት ያላቸው ሂደቶችን እናያይዛለን። እንዲህ አይነት የሞት አደጋዎች እየተጋፈጠ ያለው አሽከርካሪው በምሽትም በቀንም በሌሊትም እየሰራ ያለው ገቢው ተመጣጣኝ ወይም ከኑሮ ጋር የተስተካከለ ስላልሆነለት ነው። ይህንንም ችግር ደግሞ ለመቅረፍ የተለያዩ አገልግሎቶቻቸውን መሸጥ የሚፈልጉ ተቋማት ወይንም ደግሞ ድርጅቶች ወይም ደግሞ ሰርቪስ ፕሮቫይደሮችም ካሉ ከአሽከርካሪው ማህበር ጋር በመነጋገር ይህንን ስራዎችን መስራት ይቻላል። ፕሮዳክቶቻቸውን ማስተዋወቅ፣ አገልግሎቶቻቸውን ለማህበረሰቡ ተደራሽ ማድረግ ይቻላል። ምክንያቱም ተሽከርካሪውን ይዞ በሚንቀሳቀስበትና ጥሪ ተቀብሎ በሚሄድባቸው በማንኛውም መንገዶች ውስጥ ከከስተመሩ ጋር የሚኖረው የረጅም ሰዓት የጊዜ ቆይታ አለው። በዚህ መካከል አገልግሎቶቻቸውን በመነጋገር ለአሽከርካሪውም ደግሞ ተጨማሪ ገቢ እንደ ማርኬተርም ወይም እንደ ሴልስ አድርጎ መጠቀም የሚችልበትን በጣም የተማረ የሰለጠነ ዘመናዊና
ሐሳቡን መግለጽ የሚችል በጣም በርካታ ባለሙያ እዚህ ሴክተር ውስጥ አሉ። ከፕሮፌሰር እስከ ታችኛው ብለን የምንለው እንኳን ሌቭል ቢኖር እስከዛ ድረስ ያሉ ሰዎች እዚህ ውስጥ አሉ። ግን ራሳቸውን አውጥተው ስለማይቀርቡ ነው። ለዚህም ነው ድርጅቶች የበኩላቸውን በማድረግ አሽከርካሪውና ባለንብረቱ ላይ ጫና የሚፈጥሩት። አሁን ግን ከዚህ በኋላ እነኚህ ነገሮች እያበቁ ሄዷል። አሽከርካሪው በጋራ ተደራጅቷል። በማህበር በአሶሴሽን ደረጃ ፎርም አድርጎ መጥቷል። ስለዚህ መንግስትም የግሉ ዘርፍም ማህበረሰቡም ይሄንን ተረድቶ ይዟቸው የሚንቀሳቀሳቸው ንብረቶች እንዳለ የባለ ንብረቱና የአሽከርካሪው እንጂ የድርጅቶች አንድም የሆነ ነገር የለም። ስለዚህ በውል ስም የምንጠራበት ጊዜ አብቅቶ ኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለ ንብረቶች የሚባልበትን አሰራር ዘርግተን እየሰራን ያለ ነው። እንግዲህ ዛሬ ዋናው ዓላማ የተገናኘንበት ምክንያት የወንድማችንን ሞት አስመልክቶ ነው። ቤተሰቦቹን አለንላችሁ፣ አይዟችሁ ለማለት ነው። ከዚህ ቀደም በአቤል አማርከኝ ሞት ጊዜ እንደዚሁ አይነት ነገሮችን አድርገናል። የሚዲያ አካላቶች አልተገኙም ነበር። ለምን ዛሬ የሚዲያ አካላቶች አይገኙም የሚል የአባላት ጥያቄ ነበር። በጣም በርካታ ሚዲያዎች ተገኝታችኋል። ይህንንም ደግሞ ለህዝቡ ባደረሳችሁት ቁጥር አሽከርካሪውም ሌላም ጥያቄ የሚያነሳቸው ነገሮች አሉ። ማህበር ለምን አናደራጅም የሚለው ነገር ነበረ። እንግዲህ አሁን በማህበር ይኸው ተደራጅቷል። መብቱን በጋራ ከጎን ከኛ ጋር በመሆን የሚታገልበትን ወይም ደግሞ ጥቅሙን ፍላጎቱን የሚያስከብርበትን ሂደት ተዘርግቷል። ስለዛ ተቀላቀሉን ለማለት እንወዳለን። ከአሽከርካሪው ደህንነት ጋር በተያያዘ የተለያዩ የጂፒኤስ ወይም ኢንጂን ሎከር እንዲሁም ደግሞ የደህንነት ካሜራ ሼልተር ከኋላ የሚሰሩ ስራዎች በጣም ይቀርቡልናል። እነኚህንም ደግሞ ለአሽከርካሪው በዝቅተኛ ዋጋ ማቅረብ ነው የእኛ ፍላጎት፣ ዋናው ተቀዳሚ ዓላማችን። ምክንያቱም አሽከርካሪው በዚህ ሰዓት አፎርድ ስለማያደርግ ነው ይሄንን እየተጠቀመ ያልሆነው። ከእለት ያለፈ ኑሮ አይደለም እየኖረ ያለው በጣም በርካታው አሽከርካሪውም ሆነ ባለ ንብረቱ። ስለዚህ በማይክሮ ፋይናንስ ሲስተም ውስጥ ይህንን ዘርግተንለት በዝቅተኛ ዋጋ አሽከርካሪው ተጠቃሚ የሚሆንበትን ነገር እናመቻቻለን። ድርጅቶቹን ተደጋጋሚ እኛ ጠይቀናል፣ ተደጋጋሚ ጠይቀናል። የጠየቅናቸውም ጥያቄ በደህንነት ጉዳይ ላይ በአሽከርካሪው መሞትና በንብረት መጥፋት ጉዳይ ላይ ለምን ተቀራርበን አንሰራም የሚል ነገር እስፔሻሊ ሁለቱ ድርጅቶች ለዚህ ምንም አይነት ምላሽ ወይም ፈቃደኛ የመሆን ፍላጎት የላቸው። ፎርማል በሆነ ሂደት ሳይሆን ኢንፎርማል በሆነ መንገድ ነው ልንተባበር ልንረዳችሁ የሚችል ምን ችለው የሚል ምላሽ ነው እየሰጡ ያሉት። አንደኛው ድርጅት እንደውም ሙሉ የአሽከርካሪውም የባለ ንብረቱም አዛዥ ፈላጭ ቆራጭ ነኝ ብሎ ያምናል። ይሄ ደግሞ አይሆንም፣ አይቀጥልም። ያንን ተብሎ ከታሰበ ደግሞ እንግዲህ እየሞተ ያለውን አሽከርካሪ መላ ሊለው ይገባ ነበር። ይሄም አሶሴሽን መመስረቱ ችግሩን ለመቅረፍ መቋቋም አይጠበቅበትም ነበር። እንግዲህ ግን ምላሽ ባለማግኘታችን ምክንያት እኛም በማህበር በጋራ ሆነን ልንታገለው አንድ ሆነናል ለማለት ወዳለሁ። ኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለ ንብረቶች ይባላል። ይህንንም ደግሞ እንግዲህ በጋዜጣ ታውጆ ከዚህ በፊት በዚህ ስም የተደራጀ ወይንም ደግሞ የተቋቋመ ማህበር አለመሆኑን ታውቆ በሲቪል ማህበራት በኩል ይሄ ማህበር ተቋቁሟል ከስድስት ወር በፊት። እንግዲህ አዎ፣ የእኛ የኮድ 3 ሜትር ትራንስፖርት የአሽከርካሪውና የባለ ንብረቱ ዋነኛው የመገናኛ መድረኩ ወይም መወያያው ቴሌግራም ገጾች ናቸው። በእነኚህም ጊዜያቶች ውስጥ ኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለ ንብረቶች ሐሙስና ማክሰኞ የውይይት መድረኮች አሉት፣ በድምፅ የታገዙ ማለት ነው። እነኛ ላይ በጣም በርካታ ሀሳቦች ይነሳሉ። ለመንግስት፣ ለድርጅቶች እንዲሁም ደግሞ ለተለያዩ ተቋማቶች ይጠየቁልን የሚሉትን ሀሳቦች ያነሳሉ፣ ከነሱ ከተመረጠ ሀሳብ ማለት ነው። እነኚህን ሀሳቦች ይዘን ደግሞ እኛ ወደ ተቋማት፣ ወደ መንግስት ተቋማት፣ ወደ ተለያዩ ወደ ግል ድርጅቶችም እንዲሁም ደግሞ ወደ አፕሊኬሽን አበልጻጊዎችም እንሄዳለን። ምላሽ ያላገኙ ጥያቄዎችን መልሰን ለአባላት እናቀርባለን። ከዛ ውጭ ቅዳሜና እሁድ እንዲሁም በበዓላት ዋዜማና በበዓላት ቀናቶች በርካታ አደጋዎች ይፈጠራሉ። እነኚህ እንዳይፈጠሩ አባላቶቻችን የምንቆጣጠርበት የቮይስ ቻት ፕሮግራሞች አሉ። ይህንንም የሚመሩ የተቀናጀ የተመረጡ አባላት አሉን። የአባላቶቻችን ቁጥር እኛ ይሄ ነገር ከመከሰቱ በፊት ላውንች የምናደርግበትን ጊዜ እያመቻቸን ነበር፣ ሚዲያ አካላትን የምንጋብዝበት ማለት ነው። ድርጅቶችን በርካቶቹን በደብዳቤ ጠይቀናል። በዚህ ጉዳይ ላይ እንዴት በጋራ እንስራበት፣ ወደ አሽከርካሪው ደግሞ የተሻለ ሀሳብ እናውርድ የሚለውን ነገር አያይዘን ጠይቀን ነበር። ለዚህም መግለጽ ካስፈለገ ራይድ እና ፈረስ ፈቃደኛም ሊሆኑም አልፈለጉም። ምክንያቱም አሽከርካሪውን በአንድ በተደራጀ እና በተቀናጀ መልኩ ማግኘት አይፈልጉም። ስለዛ
ይሄ ደግሞ ያሽከርካሪውን ህይወት እንደዚህ ዋጋ ያስከፈለን ነውና አሁንም ፍቃደኞች ከሆኑና ተቀራርቦ ካሽከርካሪውና ከባለ ንብረቱ ጋር ከማህበሩ ጋር መስራት ፍላጎቱ ካላቸው አሁንም አሶሲየሽኑ ክፍት ነው። አባላቶች በጣም በርካታ አባላቶች እናንተ ይሄንን ሚዲያም ከሰሙ በኋላ ያልሰሙትም ከኛም ጋር አብረው ያሉ በተለያዩ መንገድ ያሉትም ይጠይቁናል። እንዴት ነው ሬጅስትሬሽን ምናካሄደው ዶክመንት እንዴት ነው የሚደረገው የሚሉትን ጥያቄዎች አንዴ ላውንቺንግ ካምፔኑን ካዘጋጀን በኋላ እኛ ሁሉንም አባላት የምንጋብዝበት መድረክ ይኖራል። በቅርቡ ግን እናንተም የእናንተንም ጥያቄ እናንተም እንድትሉን የምንፈልገው ምንድነው የሻማ ማብራት እስከዛሬ አሁን በዚህ ጊዜያቶች ውስጥ ከ8 ሰው በላይ ሞቶብናል። በዚህ አመታቶች ውስጥ በዚህ አሁን ባያዝ ነው ማለት ነው እነኚህን ሁሉ የሚያውስ የሚያስታውስ የሚያወሳ ቤተሰቦቻቸው በተገኙበት ሁሉም የሻማ ማብራት ፕሮግራም ይደረጋል ብለን እናስባለን። ከመንግስት ተቋማት ጋር ከጸጥታ ዘርፍ ጋር የመነጋገር ሂደቶች ላይ ነው ያለን። ጥሩ ምላሽ ሰጥተውናል። እኛን ከነሱ ጋር አብረን ተቀናጅተን የምንሰራበት በጣም ጥሩ ጅግ በቃ ይደግ የሚያስብል ተስፋ ነው የሰጡን። አሁን ካለባቸው ችግሮችን ሲቀርፉ ወደዛ ጉዳይ እንደምንገባ ተነጋግረናል። የዚህን ጉዳይ ምላሽ ያገኘን ጊዜ ከመንግስት ወይም ደግሞ ካስተዳደሩ ከከተማ አስተዳደሩ ጋር ፍቃድ ካገኘን ይህን የሻማ ማብራት ፕሮግራም ስለምናዘጋጅ ያኔ የተጎዱት አካላቶችንም ጉዳት የደረሰባቸውንም ከዚህ ከሞት አደጋ ያመለጡትንም ንብረት ተዘርፈው ንብረቶቻቸው ምላሽ እስካሁን ያላገኙትንም ጨምረን አካተን ይዘንላችሁ የምንመጣ ይሆናል። እናንተም ያኔ ደግሞ በግልጽ ኢንተርቪው ታደርጓቸዋላችሁ ማለት ነው። በሌላው ዓለም ላይ ወይም ደግሞ ካለው በሜትር ትራንስፖርት ሴክተር ውስጥ አገልግሎት እየሰጡ ያሉ ሌሎች ሀገራቶች ላይ ያለው ውስጥ ላይ ሄድን የሆኑ የደህንነት ካሜራዎች ይገጠማሉ። እነኚህ የደህንነት ካሜራዎችን እንግዲህ ሀገር ውስጥ ይሄንን ፍቃድ የሚሰጣ እና ሊፈቅድ የሚችለው አካል ይሄንን ታሳቢ አድርጎ እኛ የምናስገባበት አለያም ደግሞ ይሄንን ማስገባት የሚችሉ ባለሀብቶችን ወደዚህ እንዲጋብዝልንና ለአሽከርካሪው በሚመጥን በዝቅተኛ ዋጋ አስገብቶ ይሄንን ችግር ሊፈታ የሚችል ሰፊ የንግድ ተቋም መሆን ይችላል ይሄንን ይዞ የሚመጣው ሐሳብ። ከዛ ውጪም ደግሞ ከባድ የሚያስብለው ነገር ምንም አይነት ድርጅቶቹ ያሽከርካሪውን ደህንነት ሊያስጠብቅ የሚችል ፕላትፎርማቸው ላይ ሊጨምሩት የሚፈልጉት ነገር ምንም አይነት ስራ የለም እና ይሄ ስራ እኛም ሁሌም ግራ የሚገባን ነው በጣም ለኛ ለራሳችን። አሁን ላይ እያያችሁት ያላችሁት ማስታወቂያዎች አሉ። አንድም ትልቅ ተግዳሮት እየሆነብን ያለ ነው። ከሊስትሮነት ወይም ከሆነነት ተነስቼ መኪና ገዛው ከዛ በኋላ G+3 እና 4 አፓርትመንት እየኖርኩ ነው የሚል ፕሮሞሽን እንግዲህ አሽከርካሪውንና ባለ ንብረቱን የህይወት አደጋ እንዲከፋ እያደረገው ነው። ያልተፈጸሙ ለድርጅት ማስታወቂያ ተብሎ የሚደረጉ ነገሮች ለአሽከርካሪው ደግሞ ዋጋ እያስከፈለው ነውና ይሄም ሊታሰብበት ይገባል። በደህንነት ካሜራ ጉዳይ ወይም ደግሞ ለደህንነት አማራጮች ለግሉም ዘርፍ እንዲሁም ደግሞ ለሌላው አገር ውስጥም ከአገር ውጭም ላለ ካሆነ የጂፒኤስ እንዲሁም ደግሞ ሼልተር ከኋላ የሚደረጉ አንዳንድ መኪኖች ላይ ለፕሮቴክሽን ተብለው የሚጠቀሟቸው ነገሮች አሉ። ይህንም በዝቅተኛ ዋጋ የሚያቀርብ ካለ 45,000 እና ከዛ በላይ የሚሆን አሽከርካሪ ስላለ ሰፊ የገበያ አማራጭ ነውና ማነጋገር ማግኘት እኛን የሚፈልግ ካለ በኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር በኩል እንዲህ አይነት ነገር አለኝ ይሄ መፍትሄ ይሰጣል ብሎ የሚያስቡትን ነገር የሚያቀርብ ካለ እኛ ሁሌም ዝግጁና ፈቃደኞች ነን። ሪፖርተርም ይህንን ጉዳይ በመያዝ ቅሬታ የቀረበባቸውን ድርጅቶች ለማናገር ጥረት ያደረገ ሲሆን በመጀመሪያም ያቀና ነው ወደ ፈረስ ትራንስፖርት ነበር። የድርጅቱ ኦፕሬሽን ኦፊሰር የሆኑት አቶ አበበ ሙሉ ፈረስ ትራንስፖርት በዋናነት ስራውን እየሰራ የሚገኘው መስፈርቶችን አሟልተው ከተስማሙ አሽከርካሪዎች ጋር መሆኑን ገልጸው ከተጠቀሰው ማህበር ጋርም ጊዜ ሰጥተው በምን ጉዳይ ላይ በጋራ መስራት እንደሚችሉ ተነጋግረው እንደነበርና አይሰሩም የተባለው ቅሬታ ትክክል እንዳልሆነና ከማህበሩ ጋርም የሚደረጉ ንግግሮች ገና በሂደት ላይ ያሉ መሆኑንም ተናግረዋል። ማህበሩ ገና በመቋቋም ደረጃ ላይ ያለ ነው ያሉት አቶ አበበ ማህበሩ እንዴት እንደተቋቋመ እንዴት እንደሚሰሩ ጉዳያቸው እውነት የፈረስ አሽከርካሪዎች ፍላጎት ነው ወይ የሚለውንና በምን ጉዳዮች ላይ በጋራ እንስራ የሚለውን እንወቅ አለን እንጂ አብረን አንሰራም አላልንም እየሰራንም ነው ሲሉ ገልጸዋል። የማህበሩ አባላት እንዳይሰሩ ከሲስተም አስወጥተዋል።
ለሚለው ቅሬታ ደግሞ እንዳይሰራ ከሲስተም ያስወጣነው አንድም ሰው የለም አስወጡኝ የሚል አንድም ኦፕሬተር ካለ ቢቀርብም አለ መውጣቱን ሲስተም ላይ ማሳየት እንችላለን እንደውም በብዛት ስራ እየሰሩ የሚገኙት እነዚሁ ሰዎች ናቸው ሲሉም መልሰዋል። ፈረስ ትራንስፖርት ያሽከርካሪዎችንም ሆነ የተሳፋሪዎችን ደንነት ለመጠበቅ ምን እየሰራ እንደሆነ ከሪፖርተር ለቀረበላቸው ጥያቄም አቶ አበበ ሲመልሱ አሽከርካሪዎች በማታ ሲያሳፍሩ ደንበኛውም ወይንም መታወቂያውን ፎቶ በማንሳት ወደ ሲስተም በመላክ በስራ ላይ የደንነት ስጋት ሲኖራቸው SOS በሚባል የአደጋ ጊዜ ጥሪ አገልግሎት በመተግበሪያ ወደ ፈረስ የጥሪ ማዕከል መልእክት የሚያደርስበት በተመሳሳይ በመተግበሪያ አቅራቢያ ከሚገኙ ሌሎች አሽከርካሪዎች ወይንም የጸጥታ አካላት እርዳታ እንዲያገኙ የሚያስችሉ መንገዶችን በመፍጠርና በማሻሻል ላይ መሆናቸውንና ሌሎች ደንነትን የሚያስጠብቁ ስራዎችን እንዲሁም እንደ ፖሊስ ካሉ የሚመለከታቸው አካላት ጋር ተቀራርበው እየሰሩ መሆናቸውን ገልጸዋል። ሪፖርተር ጉዳዩ የሚመለከተውን ሌላኛው የትራንስፖርት ሰጪ ድርጅት የሆነውን ራይድ ትራንስፖርት ለማናገር ያደረገው ጥረት ጉዳዩ የሚመለከተውን የድርጅቱን አካል ማግኘት ስላልተቻለ ሐሳባቸውን ማካተት አልተቻለም። ተመልካቾቻችን ለዕለቱ የያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከሌሎች የኢትዮጵያ ሪፖርተር መረጃዎች ጋር አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ።